አረ ወንድሙ ነው ይችላል አናግረው ነበር ምን በለ እኔ እንጃ ወንድሙ ከጉድ ሰራል እሺ አብሪው ወሬ አጣብሽ ወሬ አመሳ አስተውል ክሮዳ እንዴ ፍሲ ሰጥሽ ታስረጃለሽ አሁን የኔ አማማት አማማት ነው ወይ ጉጭ ጉጭ አለ ጡት አንዴ ከንሳላይ ታውቱ ነው ወሶ ማሰማ እንዴ ዘፈር ለኔም ለሞት ነው ኮፈ ለንካ እኮ አዩ ምን ማስተቀየ እየሰራሽ ነው አስደቁኝ ነው አሳዩኝ በኋላ ኢንቦክስ ላይ እንዴ እንተና ለምን ተከፍላለ እንተና በነጻ ታሳያለ ማን ነው ሰማ እንትን ስለው እኮ ነው እቺ ከተዳር በፊት ታቀኛለ አንተ አይደለ የምር እኔ እዩ እንተና በነጻ ታሳያለች ማን ነው ሰማ እቺ እንት ነው የሼፍ ዮሐንስ ሚስቴ ነበረች አንተ ሼፍ ዮሐንስ የሆነ ፕሮሞሽን ላይ ይቻ አንተ ሌላ ሰው መስሎ እንዴ ወጣምሻሉ እንዴ አረ ግድንግድ እኮ ነው ማራብን ሌላ የሆነ እንዴ ነው የሆነ ወጣት እኮ እሷን አሳይኝ ባላ ነው አንተ ሼፍ ዮሐንስን ከምትታይ አሳይኝ እኮ ባይላት አንተ የህዝብ ይደብራላ ምን አረጋጭ አይ ምን አረጋጭ ኖ ካየሬ ተነስተ እሷ ለፊት ማለት ምንድነው ነገረኝነት ካለ አሳይሽ እኮ ነው ላንቺ አሰንዳሙጭ እኮ ነው ሳታይ ኦኬ ኢንስታግራም ማለት ጋር ዘው እኔ ስንት ነገር የሚታይ ነገር አለ እሱ ብቻ ነው እንዴ አንዴ አሁን ራሱ እኔ ጉጭጉጭ ጥት ያለ ግን አይ እንትን አይደለም እኔ የሚቆጨኝ ነገር አይደለም ምን ወለ ብዙ ነገር ለምን ታዲያ ዘፈንክ እንደዛ ቆሎ ዘፋኙ ነው እንጂ አለው እኔ ነኝ እንዴ አይ ከዛ ቆ በደም ይጆ እኔ ራስ እኮ አልሽኩ ወላ ነኝ ሰንድ ቀለን ያግስ አንተ ምን ተናለ አይ ማገዝ ለውነት ሆኖ ነው አንተ ያግዝ ታቃልቆ ፈርሸኔ ብዙ ጊዜ እንደዚህ እንደው ፈርሸኔ ብዙ ጊዜ ሳይ ለውነት ምትወግዝ አይደለ ቴንክ ዩ ሽም ከውነት ጎን ነው የሚቆም ሰው ነው ግን ቆጨን ካንቺ ጎን ነው ቆይ እሺ እሺ ዝጋቱ እንግታውና ሰላም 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 ወደ አውራፊ ፋሚሊዎች how is you how are we this day ካስማሰ አይ ውበት አይ ውበት ሙዚክ ቪዲዮ ተሰርቶለታል እስቲ ለነገረም ነው ካስማሰ ውበት የሚለውን ዘፈን ክሊፕ ሰርቶለታል አይ ውበት አይ ውበት ቀጥዋ እስቲ ሊሪክሱን እስቲ ያለማዩ ሸቴን ነው እየዘፈንኩ ያለው እሱ ከሱ ነው ሳምፕል የተወሰደው ነው አይደለም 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 ነው ያምር እስቲ ያለማዩ ሸቴ ያለው አይ ውበት አይ ውበት ምን እንዴ አማል እንዴ እብድና እንዴ ፍሬሽ ከልብ ይመነጫል ሁነተኛ ምንጭ ታጮት ታጮች እስቲ ወላሽ ነይ ታይልም ታስቲ አጂ ታይልም ታ ከታይ ገባሽ እኮ አትናፍን አንጅ አይ አይደለም ግን ይሆን አይው በስማት እስቲ ጂቢ እስቲ ቆይ ያመረገ ከፈቻ ያውን ያልሽውን እስቲ አት አቂጂ መቦቴ አይተም ዳት ወበተሰት ሰርከ እግዚር ተለብቆ እሱ ለጮረብር ሲላሽዋቺ ማታ አረለ አይሽ ሙዚቂዘ አለማውቃችን ተገናርገ ታደጉ አሁን እኔ ባለሳ ሰዓት ይሄን ይመስለ ሙዚቃ አሰማ እሺ ለማንኛውም ተሳስቻለሁ አምኛለሁ ግን ሰምርታዩበት እንደዚህ ይበት ላይክ ሼር ኮሜንት ሰብስክራይብ ማረግ እንዳረሱ ዶንት ፎርጌት ዋሊያ ራሱ አረጀ ታቃል በአጼ ሚኒሊክ ጊዜ ነበረው ዋሊያ Black and white. Nido. Let's pass myself. Yeah, Charlie. You're drunk. Beza hailu lama.
እንተና ማራናት አይደለች እኮ እንዳን ዲግን እኮ let's appreciate cinematography ለምን ነው ልጁ እንድጭንቀው ስለመጣ ነው ያው አትፈረሱ ረስ ያሉ እንትን አለማየሁ ነው እንዴ? አይደለም አይ ማ ልጅ ማይክ ሰራው ነው ሾዳ ራሱ አላረጉ ልጅ ማይክ ነው ወይስ ሌላ ቦታ ሾዳ ራሱ አላረጉ ايه وينجيت ነው ጀነራል وينجيت ሰከንደሪ ኦ وينجيت አረ እዚ ድረስ መጣው ወላት እንዴ ሳይደው ኮንታክት ሳይረጉ አረ ካስማሰ ነው ያለው وينجيት እናንተ ነው የሚመስለው ቤታችን ድረስ ያመር እዚ አፍንጫችን ስር ይሄ ክሊፕ ሲሰራ ብቻችን ቢያንስ እንዲበቀል ነበር በዚህ ጎንታ በቀቅ ቢይ ወጎ ጎጋ ካለ ሲነዚ ሰማ ማን ነው ይሄ ልጁ ማን ነው ይልል ወላ ማን ነው አይ ገና ካው ሂስትሪ ላይ አለማየው ቴዎድሮስ እኔ እንጃ ይሄን ፎቶ ነው ኦ እንደዛኛው እንደ ፎቶ ነው ብላችሁ የፎቶም እንት ነው ፎቶ እኔ እንጃ ሌላ ማንጩጭ ያለ ወይ ልጅ ያሱ ነው ወይ አለማየው ቴዎድሮስ ነው ኢትዮጵያ ውስጥ ግን በእንግሊዝ ጊዜ እንደዚህ እንደበስ ነው እኮ ይቆጥሩ አለ ማለት ነው ግን እጄ በእንግሊዝ ጊዜ ማለት ፈረሱ ራሱ አክቲንግ ጎበዝ ነው ከአብዛኞቹ የኢትዮጵያ አርቲስቶች ይሻላል የምር ሰማ ማለበቆ ሌላ መንገድ ያስፈን እኮ አረ አንዳንድ ሰው ግን እኔ አመር የሆነ ደንጀር ሞ ዳይሬክተር ምናምን አንድ ላይ ካስት አረጋጅ እንትን ወን ሻው ፈረሱ ታስቀምጥ ስሜት የለውም ለከሲ እሱ ነው ያው ብቻ አዩ የሱዳ ገብት ነው አለ ግን እንዴት ነው ለጭሶ ያዲሴኛ ለጭሶ ባለማ ለጭሶ ያዲሴኛ ለጭሶ ካለር ለምን ነው ቆም ቆንዳ ዲግ ማሽ ቆለጣች ሌላ ሌላ ከብታ ካለር ብላችሁ እኔ ያግራ ገብታችሁኛ ወሳርክ ይታወቀ ካለር አልኩኝ አይ እኔ እኮ ደንግጫለሁ እኮ ስትገረም አሁን ግን ያምራል አዎ ግን ስሙዝ ነች የበረ ስሙዝ ነች እሱን እንኳን ክሬዲት እንስጣለን አለ የነጋ ነገር አይመስል ታች እሱ ነጭ አምላክነት ነው ነጭ እሱ ነጭ ነጭ ስታምርች ባረም ነሽ የት ነው የቦታ እንጃ በጣም ነው የሚያምረው ባይሰውኛ ገር ኩፍርሽ ማርያም ሎኬሽን አለ ሲኒማቶግራፊ ማይችል ካሜራማን እኮ እየቀረጸው ነው ማዩን ማዩን እንትን ያሳየ ባይሰውኝ ድሮ እንትን ካሜራ ለሚያስ ዋን ነው ጻዳ ያለ ካሜራ ነው ብዬ ነበር ማርያም አሁን ያለው ሎጂክ እንደዛ ነው ታካለ ዋን ነው ጻዳ ያለ ካሜራ አይነ ሳይኖር አው ባይሰውኝ የተመጣን ሰው የውድ ካሜራ ብሰጠውና የምር ካሜራ ማይችል ሰው ለርካሽ ካሜራ ብሰጠው ያ ወደ ያዘው አሪፍ ይሆናል አይደል? ማረው ነው አይተሻል ይሰራ። ኦኬ። በቃ አንግል ነው። ስለዚህ አሁን iPhone 12 Pro Max ያብዛችሁ ሰዎች ምንም ጥቅም የላችሁ ምንም ወፍ። እኔ በ1100 በልታችኋለሁ ነው ምትይ? እኔ ምን ካሜራ ጎበዝ ነኝ ብያቀርለው ደዚ? አይ ነሽ። እኔ መከረኝ። ኦኬ። እንግዲህ ስለሱ ትንሽ አይ ወራ ትለኛሽ። ከስሜት እንዳለ ጸባይ ሰናይ እዚህ ሰው ላይ ሆኖ ብዙ ፈርቷል አ ፈረ ካስማሰ ማረምን ነው ማረምን ነበር
ጫራ አለባበስ ያስጠላል። በረንዳ ላይ ቺል ይያረጉ እኮ ነው። እኔ ያምር ሰው ራሱ አመረጠ እንዳላገኙሽ ብላጉት አዲስ ሁሌ ያደርስሽ ሆኖ ተገኝቶ የሚያስብልሽ ተመንተሽኔ ይቅርታ ግን እንትን እስካሁን ግን እንትን ያለው ሲሚትሪ ነው አፈረሽ እንዳለ ከዚህ ጀምሮ ካየው ከሴትዮዋ ጀምሮ ይሄን እንዲህ ከፍሎ እንትን ነው ሲሚትሪ ሁሉ ይብን አቀማመጣቸው ነው ነው ካየው አበባዎቹ እንዳለ ማለት ነው። አንተ መጨሽም እንደዛ ነው? አንተ መጨሽም ነው? አረ በጣም ልስም ይለው። አንድ ህግ ይዘው እንደዛ በጨርሶ ያው አየው። ሴንተር ጎን ነው ሴንተር ነው በቀሉ። ያው ይሄን ብላጉት አዲስ ሁሌ ያደርስሽ ሆኖ ተገኝቶ ይመስልሽ ተመንተሽኔ ፍቅር አገኘሽ ከናልቤ እኔ እንዳቀደሽ ያለም እኔ ሰጥቶሽ እንደሞቱልሽ እኔ እንደወደሽ ያፈራፈር ሁሌ አዲስ አድሮ ነው ባለባ ነጭ ሷ ነጭ ሷ ጋው ማረ በቃ እጥታ አንደኛ ነው ከስቶ ማረ እንተ ነው ኦልድ ስኩል ነገር 90s አው እንደዛ ነው ጂሰስ ነው ተይለለ ነው ማርያምን ካስማሰ ግን ማርያምን ትችላለህ ሎኬሽን ጋም ነው የሚያምሩ ይታቃለ እርላሽ ይታቃለ ሌላ ታሪክ ነው በጣም ነው የሚያምሩ ኢቭን ነው በማርያም ይወደ ይሄ እንትኑ ሻዶዎቹን አንድ አይነት ካለር እኮ ነው እንዳለ ድንጋይ ግን ሻዶው ነው ግራዲየንት አለው እየነጣ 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 ነው የሚሄድ እርላሽ ማርያምን ቺኳ ደግሞ አለመንቀሳቀስ የሌለ ነው የተመቸ እንዳቃል የት ነው ይሄ ልደታ መርካቶ ነው ፍሊንስቶን ራመን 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 እቺ ስዋግ እኮ ትምጣ ማራናት አለበት ባይዘኝ ያታል ምን ክሬቲቭ ዳይሬክተር ኦኬ ያ ቻራማ መዳም መጣ ኮንሽ ማለት ኮንሽስሊ ነው የሚመስለው እንዴ ነው ኖርማል ሲል አይ ነው አታበያት አና እራስ በጣም አከፋፈቱ ራስ ለዚህ ኮንድ መጣ አይ ለዚህ ጭባል ጭንቋል ማዘው እንወዳለ ሌላ ሰው ደግሞ እኮ አይወድ ካሞን ይገፋ ጽድት ያለ ክሬቲቭ ስራ ሰርቻለሁ እሱ እየቀጣ ቺል ላርግ አይ በጣም ነው ደስ የሚለው ማርያምን እኔ ግን ይሄ ሲን አረ ቆይ እንመለሰው የማን አይዲያ ነው እናታችሁ ይበኛል ልጅ ያ አይ የምር የዘነ ነገር ካይዝ እኔ በጣም እንደዚህ አይቻለቅ ማርያም ነኝ አይቻለቅ የኢትዮጵያ እንት ላይ እንደዚህ አይነሻት በጣም ነው የሚያምረው አይ ለኖቻችሁ እስቲ አንዱ ቁጥር ለቀና ያሪ ነጉ እና በደም ክሊፕ የሚሰሩ የዘነ ነገር ቢሰሩ አሪፋ አይ ዘፈንም ያስፈልጋል ወይዘው ኡና ለመናገር አሁን የሆነ አፍሮቢት ላይ መናመን እንደዚህ ማርያም ነው ተሽለው ግጥሙ መናመን እንደ ቢራ ቢሩ እሚለ ሙዚቃ ነው አሁን ለምሳሌ እንደ ማነው አዲስ አቀናባሪ አልበም ይሰሩ ያምሉ ያምሉ አሁን የሱ የመጀመሪያው ዘፈን ጣድቄ ጣድቄ የኔ ማጣድቄ ባይዘው ለቀዋል አዲስ ይሁን የሚገርም ዘፈን አ ምንድነው ምንድነው ሁሮሻ በይ ነው አረ አይደለም በጣም ያስ እንትን ተበላ የእንትና ነው የሰራነው የኪኒኔ ተበላ የኪኒኔ ኦኬ ሽቤ ተበላ ራመን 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 ዩ ኔቨር ዲሳፖይንት ዩ ቺርስ
ዋሊ አልኗ በጣም የሚገርም ክሊፕ ነበር። ማራይ ምን ያው ዊንጌት ሲሰራ ባናቅም በዚህ በእኛ ዙሪያ ነው የተሰራው። ኤክዛክትሊ ለዳታም እዚች ጋር ነች። እኛም አላነበት ቢባል እንት አይደለም መስጋና ላይ በንገባ ይናል። እኔ አልፈል ሊሆን ይችላል ይሄ ቪዲዮ እየተቀረጸ ማለት ነው። እኛ ጊዜ የለንም ኖቲስ ለማድረግ። አይ ውበት አይ ውበት ባገሩ ላይ ሰው ሞልቶ ሰው ከተማ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳይረሳ። ቻው ቻው ቻው።